የፋይናንስ ተቋማትን ዲጂታላይዝ ማድረግ በተለያዩ ምክንያት ሊባክን የሚችለውን የሀገር ሀብት ከመታደግ ባለፈ በዜጎች የዕለት ተዕለት እንቅስቃሴ ላይ የሚኖረው አውንታዊ አስተዋጽኦ ከፍተኛ ነው። ሰዎች የሚያስፈልጋቸውን ገንዘብ ከባንክ ቤት ለማውጣትም ሆነ ለማስገባት እንዲሁም ለመላክ ሲፈልጉ የሚባክነውን ጊዜና ጉልበት ከመታደግ አንጻር የዲጂታል ባንኪንግ አገልግሎት ጠቀሜታ የጎላ እንደሆነ ይታመናል። جنزب بطري سينكساكس با اياياز قدلت مكنيات اغل قلوت مستد كميقة باوغيزي بتاج لبلشت سيدار رجيستوالال يه دقموية هاگاري توان هابت لبكنتي مياقالت سيهون يهنن النا ليلوش مسل شقروچن كمكلا كلانسار يه ديجيتال بانكينج اغل قلوت يالو تاكميتا كاللال يميبالا دلم اهولاي با هاگاراتشيني توبيا يه هاسرار بهولون بانكوچ وست تاقباراوي يتدر رجي جنيال በሀገራችን የገንዘብ ኖት ላይ ሊደርስ የሚችለውን ብክነት ከመታደግና ከመቆጣጠር አንጻር የዲጂታል ባንኪንግ አገልግሎት ተቀመታ ከፍተኛ ስለመሆኑ የኢትዮጵያ ንግድ ባንክ የኮርፖሬት ኮሙኒኬሽን ዳይሬክቶሬት ዳይሬክተር አቶ አልሳና ሰፋ ገልጸዋል። ሰዎች በሞባይል ባንኪንግ በኢንተርኔት ባንኪንግ በፖስት ማሽን በኤቲኤም ሲገለገሉ ወደ ብራንች መጥቶ ከመሰለፍ ይከላከላል። ሁለተኛ ከሊብነት በደንብ ይከላከላል። ሶስተኛው ግዜን ከመቆጠብ አንጻር በደንብ ተቀሚታ ያለው ስለሆነ ግለሰቦችም በራሳቸው ነዳጅም ሲቀዱ ሊሆን ይችላል ገንዘብም ሲያዘዋውሩ ሊሆን ይችላል። ስለዚህ እነሱ ለዚህ አሁን ለተባለው እንትን በጣም ይጠቅማቸዋልና ለግለሰብም ትልቅ ጥቅም አለው ማለት ነው። ቀደም ከነሷቸው ፋይዳ አንጻር የዲጂታል ባንኪንግ ሲስተም ለሀገርና ለማህበረሰብ ጉልህ የሆነ ጠቀሜታ ቢኖረውም በዚህ ቴክኖሎጂ ተጠቅመው ዜጎችን በተለያየ የማታለያ ስልቶች የሚያጭበረብሩ አካላት አልጠፉም። የራሳቸው ያልሆነን ገንዘብ በማታለል ለመውሰድ የሚሞክሩ ግለሰቦች እንዳሉ የወንጀሉ ሰለባዎች ይገልጻሉ። ለሰው መሰጠ ወረ ነበር እሱ አካውንት ውስጥ እንደገባ ከነግድ ባንክ ተደወለልኝ። ሙሴ ሰለሞን ነው አው እንደዚህ ሞባይል ባንኪንግ ተጠቀማለሁ ያሉኝ። አው ተጠቀማለሁ የሞባይል ባንኪንግ ሜሴጅ ይደርሳል አሉ። የዛ ሰሞን ተቋርጦ ነበር አይ አይደርሰኝም የኩፖን ቁጥር ቴክስት እናረጋለን እሱ ሳልደረሰው ማው ደርሶኛል ከማልኩት ወደ አንተ እንትን እንዲገባ እንደ ሞባይል ባንኪንግ ውስጥ ተገባልኛል ከዛ አክቲቬት የሚደረግ ነገር አለ አለ ገባውለት ፓስወርድን አለፈኝ ምናምን ልክ የመጨረሻውን እንደ ኮኮብ አንድ ኮኮብ እንደዚህ ያለ የነገረኝ የመጨረሻውን ሴንደሰለው አወኩኝ ትራንስፈር ያረጋው እንደሆነ ከሞባይል ባንኪንግ ወደ ቴሌብር እንደሆነ ማለት ነው። ማናጀር ሰለሞን አባተ ባላለው ከኢትዮጵያ ንግድ ባንክ ጣሪ ማከል ነበርም እንደውለለው። እሺ መልካም። በባንካችን የሞባይል ባንኪንግ ሲስተም አገልግሎታችንን አክቲቭ አድርገው መገልገል ወይም መጠቀም ጀምረዋል አይደል? እሺ። ለሚያለ ተለዋጭ ሰርቨር የኮምፒውተር ቁጥር እያስመዘገብን ከስርጂ ዳታ ሀገራችን ወደ አስገባችው ጠንካራ 5G ዳታ ኔትወርክ ሲስተም አገልግሎት ሞባይል ባንኪንግ ሲስተም መተግበሪያውን አፕዴት እያደረግን ነበር የምንገኘው። እሺ። የሚስተር ቁጥሮትን አራት ዲጂት የሚስተር ቁጥር አለ አይደል? እነሱን ያስገቡት። እነሱን ያስገቡና ሴንድ ይሄዳል። ምንም ብር የለሽም አሉኝ። እንዴት ይሆናል እንዴ? እኔም ተቀመው ቡክ ነው እንዴት ሊጠፋ ይችላል እንዴት ይሆናል ብዬ እኔም እንተንስል እዛ ምንም የለሽም አሉኝ። እሺ ደርና ጧት ነው እንግዲህ እሁድ ዝግ ነው እዛ እሁድ ሰኞ ጧት ሲሄድ ቡኩን ሳሳያት ምንም ብር የለሽም አለች። ለምን እንዴት ሊሆን ቻለ ስላት እኔም አላቀም አሉ። እሺ እዚህ ጉዳይ ላይ ምን አልባት ለማህበረሰቡ የምታስተላልፊው መልእክት የለህ? ያው ይጠንቀቁ ነው እንደኔ እንዳይሆን ሌላ ምን እላለሁ። ሞባይል ባንኪንግ ትጠቀሚያለሽ ሲሉኝ አለኝ እንትኑ ግን አልጠቀምበትም ካወጣውትም ቅርብ ጊዜ ነው አልኳቸው። ከዛም በኋላ አሁን የምንነግርሽውን ቁጥር ማን ነው የሞባይል ባንኪንግ ቁጥር እንትን ካልሽ በኋላ ለኛ ትነግሪናለሽ ከዛ በኋላ እያንዳንዱ የምንነግርሽን ኦፕሽን እንትን ታረጋለሽ አሉኝ። ከዛ እያንዳንዱ መረጃ ላይ ማለት ነው ልክ በቃ እንትን አሰጣጣቸው ልክ ከንግድ ባንክ እንደተደወለልኝ ነው ፊል ያረኩት እኔ። ምክንያቱም እንኳን ደስ ያለሽ እንኳን ደስ ያለሽ እያሉ ነው በቃ እየደወሉልኝ እንትን እያሉ ያሉት። እዛው ሂጅ ግን ይሄን ነገር ማናገር አልችልም ስል ምንም ችግር የለውም ሞባይል ባንኪንግ ቁጥርሽን ካወቅሽ እዚህ መምጣት አይጠበቅብሽም በማለት እሱን ስነግራቸው ከዛ ያንዳንዱ ሂደት
አርግ የሚሉኝን ቁጥር እስከ መጨረሻው በቃ የሚነግሩኝን ቁጥሮች አስገባለሁ። ቁጥሮችን ግን ሲነግሩኝ ያካውንት ቁጥር ይሁን ብር ይሁን አላቅ ምክንያቱም ብር ብለው አይደለም የነገሩኛሉት ባንክ ሄጀ በኤቲኤም ቼክ አረኩኝ ወደው ማለት ነው። ከዛ ቼክ ሳረክ ባላንስ የለውም 889 ነ በመጠቀም ሲስተሙ ወይም ፎርሙ እንደሚሞላ ነገረኝ። ላውድ ላይ ሆነ አደንዳ አድርገ ጠየቀኝ። ያን ያደረኩ ፕሮሰስ ያደረኩኝ መጨረሻ ላይ ፒን ኮድ እንዳስገባ አደረገኝ። ፒን ኮድ ሳስገባ ሎጊን ብሎ ዝርዝሮች ይሰጣል ከአንድ እስከ 5 እነሱ ዝርዝሮች ላይ ፍሪ ስፔስ አለ ከታች 1 2 3 4 5 ይልና ፍሪ ስፔስ እዛ ፍሪ ስፔስ ላይ የሚሞሉ ኮዶች አሉ። ሶ ፎርሙን አሁን ፕሮሰስ እናረጋለን ብሎኝ ያንን ነገር ያደረገ ያለ ነው። እንግዲህ በዛ ሂደት ውስጥ እየተጨበረበርኩት መሰል ወንጀሎች ያፈጻጸም ሂደታቸውን እየቀያየሩ በተለያየ ጊዜና ቦታ እንደሚፈጸሙ ከፖሊስ የምርመራ መዛግብት ያገኘነው መረጃ ያመለክታል። እንዳራዳ ክፍለ ከተማ አንደኛ ባማከኝ ወደ በዚህ አመት በ40 መዝገቦችን አጣርተናል። እንደውም በዛ 40 መዝገቦች ወደ ብር 1 ሚሊዮን 200 ሺህ ብር የሚገመት ባማከኝ አጣርተናል። ያቤቱታውን ተቀበለ ምርመራችን ተጣራን በኋላ የእግር ደብዳቤዎችን ከፍርድ ቤት ተዛዝ አውጥተን ወደ ኢትዮጵያ ንግድ ባንክ ዋና መስሪያ ቤት በመሄድ ገንዘቡ ካለ ቶሎ እንዳይንቀሳቀስ የማሳገር ስራ እንሰራለን። ከዛ ደግሞ ተጠርጣሪው ማን ነው ይሄን ድርጊት የፈጸመው የሚለውን አድራሻውን ከዛው ከባንክ ቤት በፍርድ ቤት ተዛዝ መሰረት እንዲሰጡ እናደርጋለን። በለሚኩራ ክፍለ ከተማ ወረዳ ሁለት ልዩ ቦታ ክብር ዳሞና ተብሎ ከሚጠራው አካባቢ ስራ ላይ ያለች በማታቀው ስልክ ተደውሎ ሴቶች ቁጠባ ሰባተኛ ደርሶሻል እጣ ደርሶሻል 52 ሺህ ብር በማለት ስንት ብር እንዳላከ ጠይቋ በኋላ እሷም እንደነገረቻቸው ያው የሞባይል ባንኪንግ እንደገባች እና ሚስተር ቁጥሯን እንድትነግራቸው ያው እሷም እንደነገረች ከዛ በኋላ በሌላ ስልክ ደውላ ግል ተበዳይ በ የሞባይል ባንኪንግ 889 ከፍታ አማራጮች ሲነግሯት እሷም ያንን አማራጭ በመስማትና በመቀበል ያው አማራጮችን እየነገረች ይያለ እንዲሁም ሚስተር ቁጥር በማስመሰል ከግል ተበዳይ ለአምስት ጊዜ 2929 ብር በመውሰድ በአጠቃላይ 149500 ብር ይወሰዱባት መሆኑን በመምሪያችን በመምጣት ያው ምርመራ በማጣራት ላይ ቆይተናል። ሙያቸውን አክብረው የሚሰሩ በርካታ የባንክ ሰራተኞች እንዳሉ ሁሉ ጥቂቶች ደግሞ የግል ጥቅማቸው በልጦባቸው የሌቦች ተባባሪ እንደሚሆኑ የፖሊስ የምርመራ መዛግብት ያስረዳል። ይህ ችግር በሁሉም ባንኮች ውስጥ የሚስተዋል ስለመሆኑም ይነገራል። በቻሉት መጠን ሴኩር ለማድረግ የአንተነ የግልህን ነገር ሰው እንዲያየው ላለማድረግ መሞከር ምክንያቱም ሰራተኛ ሰላየው ነው እንዲገባለት ተብሎ የሚደወሉ አንድ ሰው ጋር ከውስጥ ሰው ባይኖራቸው እንዴት ሊያውቁ ይችላሉ? እኔ ጋር ብር ይግባ አይግባ አካውንቴስ ዜሮ ሊሆን 100 ሚሊዮን ይኖረኝ በምን ሊያውቁ ይችላሉ? ውስጥ ያላቸውን ሰዎች ማጽዳት፣ እንደዚህ አይነት ጥቆማ ሲደርሳቸው ደግሞ ቢያንስ አጽድተው መስራት። እዛ ውስጥ ባንክ ላይ ያለው ሙሉ አድራሻ ይነግሯቸዋል፣ ስም ከነያታቸው ይነግሯቸዋል፣ ከየት ቦታ እንዲከፈቱም ይነግሯቸዋል። ሁለተኛ የሰዎቹን አድራሻ ሙሉ አድራሻቸውን ይነግሯቸዋል። በዚህ ምክንያት እነዚያ የግል ተበዳዮች ያውቋቸዋል፣ ያምኗቸዋል። ዝርዝር መረጃ የመስጠትና ሚስጥር ቁጥራቸውን የማስገባት ከገባ በኋላ ብሩ ወጪ ሲሆንባቸው ነው ያንን አቁመው ወደኛ ለማመልከት የሚመጡት። ክፍተቱ ሁሉም ቦታ ላይ ነው ያለው፣ ሁሉም ባንክ ላይ ችግሩ አለ። ሰው እየተጭበረበረ ነው ወይ የምለው፣ አዎ እየተጭበረበረ ይገኛል። ይህ ደግሞ አንዱ ከግንዛቤ ማጠር ነው። ባንክ ቤት ውስጥም ሆነ በሌሎች የፋይናንስ ተቋማት ውስጥ የሚሰሩ ሰራተኞች ሞያዊ አጎናጸፋቸውን ሞያዊ ስነ ምግባር መከተል ይጠበቅባቸዋል። ይህንን ባላሟሉ ሰራተኞች ላይ ከስራ እስከ ማሰናበት የሚደርስ የቅጣት እርምጃ እየተወሰደባቸው እንደሚገኝም ተገልጿል። የኢትዮጵያ ንግድ ባንክ የሰራተኞቹ የሞያው ክፍተት የለባቸውም ብሎ ማለት አይቻልም አሉ። ቅድም እንዳልከውም የአጭበርባሪ ልክ ከውጭ ቁጭ ብሎ አንተን ሎቢ አድርጎ አሳምኖ ገንዘብ እንደሚቀማ ሁሉ ከውስጥም የእኛ ሰዎች በዛ ደረጃ ንጹህ ናቸው ብሎ ማለት ደግሞ አይቻልም። የምትተባበር
عيت أفهم بلو مجمد بتعم تغكله مالتنا سلازي كفتتو على إني أبى ميت أفوت سرطاني علي بمجد بائر مجانوس دال مالتو يمستمر مجانو يسرين مدقين ولمن ما نين يوم سو لسوس تاني وجن يسون مسترس على فو مستد سلام ما يفكر بتو كأنه قدامك مالتو بتعم بروس سرطاني إرمجد وزرو بطل بس يقول ده مالتنا هي كتر على نوس دال نقول فيتم مانينيوم قلة سب بسلك تداولو يبانك ميستر كترون بميت ايك بتوقت اقرابيو ودالو يبانك كرنجاف بمهيد مارغاقتن باهل مارغي قبال مانينسو سلكونا تقبلو بماياك او سلك لياننا اقرو بيفالك يان سلك ميديكتلي بلوك مادرك على ماننا اقر كتشالة كتشالة لتنكاكي يان كتريزو لا بوليس لم يملكته يهجع قال ريبورت ما أقرأ. أنا هون راسين دزي هون على تل لا لوي بفصوم حسب علاقم. ولا تاني أنا قرر الناس كه كميان نقرأ نقرأ عن سارنا وني بكتر الدو تنجي بتشرش بزي من قدر على سو. سلزي من حال الناس يزي هاي نت يا سرار هيدات هي تكانون دهونو نبراسي أقول لي. ልጆቹን ሳያቸው ራሱ ማመን ያቃተ ምክንያቱም በቃላስ ያናገሩኝ የነበሩ ሰዎችና ሲናገሩኝ በስነ ስርዓት በቃ አግባብ ባለው መልኩ ሲያወሩኝ የነበሩ ሰዎች አሁን ፊዚካሊ ሳያቸው ግን የማልጠብቀው ነገር ነው ለኔ ሆነብ ስለዚህ ሌላም ሰው እንደዚህ ሆኖ እንደኔ ይሄ ችግር ሊገጥመው ይችላል ይሄ ሂደት ደግሞ ካልታወቀ ነገም ተነጎዳም ይቀጥላል ስለዚህ ያንን በማሰብ ነው አንዱ ምን ለመናገር የፈለኩበት ምክንያት ማለት ነው لما تبربر سلكاتين نانسات أم عندهول ما تدهولون. شكر كله زاو بيرولا يطرون، بيرولا يمتهن. الناس تكاكل لدن. مسيجوم من دستكاكل. ليه كنا وجه جابيو ميسي بيبرون دستكاكل لدن. زاو بانكولا يمتهن، بيرو متهن، بيرو كدارون الناس تكاكل. بيل ما برسو. الناس بزونا قروتشني مسرق chances. إيه كنا س يدال بيجي أسبار. إني رم بنيوش. إني ناسي سوشيال ميديا بمقا تاتل. برانشو تاتين غيرو. እኛ ብራንች በጣም ብዙ ስለሆነ ህዱ በመከታተል እያንዳንዱን ቦታ ይሄ ነገር ችግር ያለባቸው እነሱ ጋር እየደወሉ የሚያጥበረብሩ ሰዎች ካሉ ወደ ብራንች ይሄዱ ይሄ ነገር ኡነታ ነው ወይ እናንተ ናችሁ ይደውላችሁ ሞባይሌ ላስተካክል ሞባይል ባንኪንግ ላስተካክላለሁ ያላችሁኝ እናንተ ናችሁ ይብሉ መጠየቅ አለበት ማለት ነው ሶስተኛይክ አይደለም ብሎ ነግሯችሁ እርግጠኛ ሆኚ አይደለም ብሎ ነግሯችሁ ስለዚህ የሚያጥበረብሩ ሰዎች ስላሉ ከዚህ ተጠንቀቁ ብሎ ምክር ሰጣሉ ማለት ነው ስለዚህ ምንም አይነት ስልክ ሞባይል ባንኪንግን አስተካክለልሃለሁ ብሎ የሚመጣ ሰው ካለ እንዲ እንትን ስለተበላሸብ እንዲ ሊቀይርልህ ነው ብሎ ስልክ የሚደውል ሰው ካለ የኛ ደንበኞች ስፔሻሊ ማረግ አለባቸው ወደ ከፈቱት ብራንች ሁሉም ሰው ከሚቀርበው ብራንች ነው ሁሉም ይከፍተው ሄዶ መጠየቅ አለበት ማለት ነው